አንቺነት ላባቸው ለነገር አላችሁ ተብሎ ይተሰራል። ሁለታችሁ መግባባት አልቻላችሁ። ችግሩ ምንድነው? ለነገር እኮ አንቺ ድሮም ማጥቶችሁ ነበር። አባቺን ከነገጣ ጀምሮ ፈልግልሻለሁ ካል ስንቀንሽ ነው። ግራ ግብት ብሎኛል። ከየት እንደምጀምረው እንዴት እንደምወጣ ምን እንደማረግ ራስ አላውቅም። አሁን ቢወጥሽ ወሰይ ነገሮችን ስታደርግ ወይ ለማድረግ ስታስብ ይለኝ ካልነገርሽ እንታደላችሁ እንዴ? ምን ዶክተር ዮሐንስና እኔ በፍጹም በሌላ መልኩ ተሳስበን አናውቅም። እኔም እንደነገርኩሽ የምወደው ሰው አለ። ዶክተር ዮሐንስ በጣም ጨዋ ሰው ነው። ከነገ ጀምሮ ለ21 ቀን የአመት ፈቃድ ተሰጥቷል። የሚረዳሽ ያስፈልግሻል። አንድ ሁለተኛ ማስታወሻ ማያስጀምር። እያንዳንዱ የምታስታውሽው ነገር በወረቀት ላይ ሰው ስሞች፣ ጊዜያት፣ ቦታዎች ከምሬ ነው በወረቀት ላይ መስፈር አለባቸው። አትጅ ደግሞ ምን ሆንሽ ደሞ? ምንም ትንሽ ደክሞኝ ነው ማይ። ፊትም ሁለት ቦታ እየሰራሽ እንዴ አልደከምሽ? ደህና ነኝ አልኩሽ ማይ። ፒስ ነው? ሰላም ነው? ያ መትረፍ የተፈቀደልኝ ለምኑ ነው? እረፍት ወሰድሽው? አባቴ ልታገኝልኝ አይደል? ለታሪክ በሶስት ሳምንት ውስጥ አባትሽን አገኝልሻለሁ ብዬ ቃል አልገባሁልሽም አይደል? ግን ያው መጀመሪያ እንድታውቂ ብዬ ነው። በደንብ ከፈለግሽው ለምን አታገኝም? ለምንድን ነው እንደዚህ የምታቀይው? ለምን ይከብዳል? ጥራት ቀዮጥ እያሞኩ ነው። ለታሪኬም የሰራሁት ፓስታ አለ። የቱ ይሻላል? አይኔ ይቅርብኝ። ምን ሆንሽ ደግሞ? ምንም፣ ገላይ ለቅለቅ ብዬ መተኛ ትፈልጋለሁ። ምን ሆናችሁ ደግሞ? ተጣላችሁ? Hello sister. ዶክተር አነበረች እንዴ? ከመቼ ጀምሮ ሲስተር ሆነች? እንዴት አመሸሽ ኩኩ? ይቅርታ እየበላሁ ስለሆነ ነው። ሲስተር ማለት እህት ማለት ነው። በቃ ወይ በኋላ አልደውልሽ ነገ? አረ ችግር የለም ማውሪ። እሺ ያ የተነጋገርነው ነገር ልጀምር ነው። የተነጋገርነው ኔቱን ታግዥኛለሽ አልኩሽ። አንቺ የምትሰሪልኝ ነገር እኔ የምሰራልሽ ምን? ባለፈው ራት እየበላን ወይን እየጠጣን ያወራ ነው። ኦኬ ይቅርበኝ። እናሱ ነው እንደቀላል ነገር ታግዥኛለሽ ምትይ? ልጀምረው ነው። ልጀምረው ነገ ይመችሻል? ችግር የለም። ለማውራት እንዲመችን ስራ ቀለል ለሚልሽ ስንት ሰዓት ነው? ምሳ ሰዓት አካባቢ። የት ልምጣልሽ? እኔ ስራ ቦታ እመጣልሻለሁ። ምሳ ሰዓት ምሳ አብረን እንበላለን። ደስ ይለኛል። እሺ ደህና ደርሽ ስቲ። ቻው ኩኩ። ምንድን ነው የምትሰሩት? ምንም። ምንድን ነው የምታግዣት? ምንድን ነው የምትመሳጠሩት? አረ በእናትሽ ራሄል የማይናገረውን ቢ ላናግርሽ ጥያቄ መልስ ስጭኝ። ምንድን ነው ከጀርባ እየሰራችሁ ያላችሁት? ለምንድን ነው ሁሉ ነገር ከአንቺ ጋር የምታያይዙ? ለምን ከጀርባሽ እመሳጠራለሁ? ምን አድርገሽኛል? እኔ ምን አቅልሻለሁ? እድሜሽ ሙሉ ከኔ ጋር ነበርሽ፣ አሁን ዞርሽ ከእሷ ጋር ገጠምሽ።
በውርሱ ጉዳይ ነው እንዴ? የምን ውርስ? የአባታችን ውርስ ነው። ስንትና ስንት ዘመን ይሞት ጉዳይ እንዴት እንዳዲስ ለሳስብሽ ቻለ? አረ ሞተ እንዴ ለካ? ያምቦ ቤት እ? እኔ እና አንቺ እሷ እናት ማናገር ከጀመሩን በኋላ ነው ሁለታችሁ የገጠማችሁት። ምን ልታደርጉ ነው? ሳንቲም አያገባትም። ውርስ ውስጥ የለችበትም ንገራት። እሺ እሺ ያርሹ። ታዲያ ምን ልበል? የምሰራን አቃለሁ። እኔ ራሄል አይደለሁ። ታኛለሽ ቱ ታኛለሽ። ወይ ሲስተር ማዛ ወይ ጥጋብ። አይዞሽ ቆነድዳታለሁ። ተነክተሽማ ዋጋዋን ሳታገኛት ቀራል። አንቺ ዋናው ምስክር በቃ። ሰላሳ ጊዜ ማዛ ማዛ ይልኩና ሌላ ነገር ማለት ዘለፈችኝ አላልሽም እንዴ? እኔ ማዛ ችግር አለች። ከጥፍሬም ቆሻሻል ቆጣት። ታዲያ ችግርሽ ምንድን ነው? እሺ ምንም ችግር የለብኝ። ቢኖርብኝም በአንተ አቅም ይፈታ አይደለም። አልችልም፣ አቅም የለኝም። አየነ እኮ የዶክተር ኮከብ ማለትሽ ነው እንዴ? ደግሞ ከእነ ማዕረጉ ይጠራልኛል እንዴ? አልቻልክም፣ አልቻልክም። በቃ ሜዲካል ዳይሬክተሩ ስራውን ሳይጀምር አንጀቴን ታረስልኝ የነበር አልሆነ። አንቺ እኔን የምትፈልጊኝ እሷን እንድቀጣልሽ ብቻ ነው አይደል? እና ታዲያ ሌላ የምትሰራልኛል? አረ ምን እቺ ትንሽ ትንሽ የገንዘብ ጥቅም ማገኝባት ነገር አትፈልጊም? ገንዘብ አትፈልጊም? ንገሪኝ። እስቲ ዝም በል። ምን ነገር አውራ አመጣታችሁ? አይ በመምጣትሽ አትቆጪ። ካልፈለግሽ ሂጂ። ሂጂ መሄድ ትችያለሽ። ሰክራል? በጭራሽ አልሰከርኩም። እና ሂጂ አልከኝ? ላደርስሽ እችላለሁ። ከፈለግሽም ኮንትራት ታክሲ ይዘሽ ሂጂ፣ እኔ እከፍላለሁ። እኔ ነው ይጃርከ ልቀጣ? መቼም ትንሽም ቢሆን ካላከበርሽኝና ሁሌም ለራስሽ ጥቅም ብቻ የምትፈልጊኝ ከሆነ ችግር ነው። እንዴ እኔም እኮ ሰው ነኝ። አንተ አይደለህ፣ አንተ አይደለህም ቢራው ነው የሚያናግርህ። እኔው ራሴ ነኝ የማናግርሽ። እሺ እኔ ለራሴ ጥቅም ነው የምፈልገኝ፣ አንተ ለምንድን የምትፈልገኝ? ይሄማ ታውቂዋለሽ፣ ግልጽ ነው። እና ለራስ ጥቅም አይደለም ነው? ቢሆንም ወድሻለሁ። ወጣት ነሽ፣ ደስ ትኛለሽ፣ ደስታ ትሰጭኛለሽ። ግን ይሄን ደስታዬን የማገኘው ካንቺ ጋር ክብሬን፣ ቤቴን፣ ሚስቴን አጥቼ ነው። ስለዚህ ምን ይሁን? ካንቺ ጋር ደስታን ለማግኘት ያው ለራሴ ጥቅም ብፈልግሽም ትንሽም ቢሆን ክብር ልሰጭኝ ይገባል። ልትሄጂ ነው? ልሸኝሽ? ቦርሳ ረስተሻል።
ጠነስጥልን ሬጅስትራሩ ምን ነበር? ሬጅስትራሩ ፈልጌ ነበር። ጉዳዩ ምንድነው? ለሳቸው ነበር መንገር ያለብኝ ጉዳይ። ቀጠሮ ይዘሻል? ቀጠሮ አላስኩኝ የሚያሳለብኝ? አዎ፣ ማንም ሰው ባሻው ሰዓት መጥቶ ቀጠሮ አለኝ ብሎ ሊያናግራችሁ አይችልም። ምክንያቱም በጣም ብዙ ባለ ጉዳይ አለ። ለአሁን ግን ከኔ ውጭ ሌላ ባለ ጉዳይ የለም። ውስጥ ናቸው? እሺ፣ ቀጠሮ መያዝ ይችላለሁ? ስም? ኮከብ። ዶክተር ኮከብ በላይ። ነገ ደውለሽ ጠይቂ። ስልካችሁ? ዶክተር የሆነች እንደሆነ ጉዳይ ነው እንዴ? ዘላ ለመግባት ትፈልጋለች? ደም እኮ የምን መኮሳተር ነው? ትንሽማ ትታሻለች። አይነን ሰጥ። ሄሎ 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 ሄሎ። አው ይቆራረጣል። ሄሎ። አሁን ትንሽ ደና ነው ወይ? አንተ ነህ እንዴ መርጌታ? አረ ስለሚቆራረጥ ነው እንጂ ድምጽህማ እንዴት ተፋብኛል። ይሄ ቁጥሬ አንተ ነው እንዴ? አረ ምን ያንሳል፣ አሁን ገበሬው ሁሉ ይዞት የለ እንዴ? አሎ እና እንዴት ነው መርጌታ? ሁሉም ደና? እንዴ እማማ ጋር ሄደህ ታውቃለህ? እማማ? ወዴት? ወደ እኔ ጋ? ከዛ መቼ ነው የምትነሳው? እውነት ግን ነው? ከነገ ወዲያ እዚህ ትደርሳለች። ጥሩ፣ ይኸውልህ ልክ አንተ ስታሳፍራ ብቻ ለእኔ ደውልልኝ፣ እንዴ ቀበላታለሁ እንጂ። እሺ እሺ መርጌታ፣ እንግዲህ እንደ እግዚአብሔር ፍቃድ። እሺ ደናው ደናው። እሺ ሄሎ። እሺ መግባት ትችያለሽ። ጤና ይስጥልኝ። ጤና ይስጥልኝ። ምን ነበር? መረጃ ፈልጌ ነበር። ምን አይነት መረጃ? እዚህ ነበር ትምህርቴን የጨረስኩት፣ ማለት የተማርኩት እዚህ ነበር። እስቲ ቁጭ በይ። እሺ ምንድን ነው የፈለግሽው? የሁለተኛ ዓመት ተማሪ እያለሁ ትምህርቴን አቋርጬ ነበር። በችግር ምክንያት ዊዝድሮ አድርጌ ከእንደገና ተመልሼ የገባሁኝ። ይህ ታሪክ ታዲያ ለእኔ ምን ይጠቅመኛል? እልክ ወደ ፍሬ ነገር ሽጂ። ቆይ አንዴ ታገሱኝ። እኔ በማቋረጥበት ጊዜ አብረውኝ የነበሩት ጓደኞቼ ቀድመውኝ ነበር እና እነሱን ለማግኘት ፈልጌ ነበር። የት ነው የምትፈልጊያቸው? የት ናቸው? እዚህ? አይ አላውቅም። እዚህማ እስካሁን እንዴት ይኖራሉ? ይቅርታ፣ እኔ ምንም ነገር አልገባኝም። የውሉት የተመረቁትንና ያልተመረቁትን ያቋረጡትና የጨረሱትን ለማወቅ ፈልጌ ነበር።
የተመረቁትና ያልተመረቁትን ያንቺን ባች ስም ዝርዝር እንድሰጠሽ ነው የፈለግሽው? አዎ አዎ። ለምን ጉዳይ? ለግል ጉዳይ። ምን አይነት የግል ጉዳይ? ሊረዱኝ አይችሉም? አላግባብ መረጃ መስጠት አልችልም። አረ እኔ ምንም አላደርግም። እኔ ምንም ጉዳት አላመጣም። እንዴት አውቃለሁ? አረ ግድ የለም ይሆንኝ። ይህ እኮ በጣም ቀላል ነገር ነው። ጓደኞቼን ለማግኘት ብቻ እኮ ነው የፈለግኩት። አግባብነት ባለውና ህጋዊ በሆነ መንገድ ብቻ ነው መረጃ መስጠት የምንችለው። ይቅርታ። ኪያ አባስያን ያልሽ ሄጅም ማለች? አዎ። አላገኘሁት ግን አባስያ የሚል ጅማ ውስጥ የሚገኝ አንድ ትልቅ ድርጅት አለ እና በሱ ኪያ ልናገኘት እንችል? ቆይ አባስያ የሚባሉ ብዙ ድርጅቶች አሉ። ኢምፖርተሮች፣ ኤክስፖርተሮች፣ አከፋፋዮች ብዙ ናቸው። በየትኛው አባስያ እንጂ ጓደኛ ልናገኛት እንችላለን? እኔ እንጃ። አባቷ የቡና እርሻ ውስጥ ወይም ደግሞ የቡና ንግድ ውስጥ እንደሚሰሩ ነግራኛለች። ስታወራ ሰምቻለሁ። ቢንጎ። አባስያ ቡና ኤክስፖርት የሚል አግኝቻለሁ። እና በሱ ልናገኛት እንችላለን? ዘዴ አይጠፋም። አድራሻቸው አለ፣ ስልክ እንደውልላቸዋለን። ብዙ መንገዶች አሉ። አረ በቀናት። ፍቅረስ? እሷን አላገኘኋትም። አንዷለም መንግስቶች ግን ብዙ ናቸው። አስተማሪዎች፣ ሐኪሞች፣ ኢንጂነሮች፣ ተማሪዎች ብዙ ናቸው። የአያቱን ስም ታውቂያለሽ? አላውቀውም። ፌስቡክ ላይ ብታዩስ ታውቂያለሽ? ፌስቡክ ላይ አለ። ብዙ አንዷለም መንግስቶች አሉ። ቲንክ ፎቶውን ባዩ የማስታውሰው ይመስለኛል። እሺ አንድ አፍታ ገባ ብለን እናየዋለን። ብርሃኑ ብሬክ አብራሪ ብርሃኑ ሽፈራ ነው። እሺ። አዎ እሱ ነው። ብርሃኑን ያገኘሁት ይመስለኛል። ዳኒ፣ ሚኪያስ፣ ማኬ እና ያሬድ ግን ለጊዜው አልተገኙም። ይፈለጋሉ፣ እናገኛቸዋለን። ይረዱኝ ምን አለበት? ሲነግሩሽ አትሰሚም እንዴ ዶክተር? መረጃ ዝም ብሎ መስጠት ይቻላል እንዴ? ይሄ እኮ በህግ ያስቀጣል። ወይ ከፍርድ ቤት ወረቀት ይዘሽ ትመጪ? ገና ካሁንማ ተስፋ መቁረጥ የለብሽም። የፍርድ ቤት ወረቀት አምጪ ይለኛል? ጠማማ። አንዳንድ ሰዎች ሲፈጥራቸው ባክሽ ጠማሞች ናቸው። ደግሞ የሚገርም እኮ እንዲህ አይነት ሰዎች ለምን ቁልፍ ቦታ እንደሚቀመጡ ነው። ለማንኛውም ጓደኛ ተስፋ ትቁረጪ። እሺ ምን ላድርግ? ይሄ ኢንተርኔት ቤት ማለት የፌስቡኩ ነገር እሱ እንደት እየታገለች ነው? ብዙም ውጤት የለውም። አንድ ሁለት ፍንጭ ብቻ ነው ያገኘችው። ቆይ ቆይ፣ የግራጆች ነው መጋዜን፣ የግራጆች ነው መጽሔት እንዴ? እውነትሽን እኮ ነው። አዎ፣ አንቺ መጀመሪያ ማወቅ የምትፈልጊው ማን እንደተመረቀና ማን እንዳልተመረቀ አይደለም? ታዲያስ? ስለዚህ ላይ ታገኛቸዋለሽ። አዎ አዎ አዎ። ሳሪዬ፣ ግን እንዴት መጽሔቱን ማግኘት እችላለሁ? ተመልሰው ወደ ኮሌጅ ጃ ከዲፓርትመንቱ ኃላፊዎች ወይ ከነባር መምህራን አሊያም ደግሞ ከዲን ቢሮ ታገኛለሽ። እግዚአብሔር ይስጥሽ ሳሪዬ። አረ ቻው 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 ቻው። ቆይ ቆይ እንጂ እንዴ፣ አሁን ልትሄጂ ነው እንዴ? እየመሸ እኮ ነው። ደግሞ ከቢሮ ሊወጡብሽ ላይ ይችላሉ። ነገ ጧት ትሄጃለሽ። እንዴት ነው የሚነጋልኝ ሳሪዬ? ይሄ እኮ በጣም በጣም ትልቅ ነገር እኮ ነው። እንዴት አፍንጫዬ ስል ተቀምጦ ነው ሳላየው? አንቺ አየሽው? ራስሽን አትውቀሽ ጓደኛዬ። ሰዎች ስንባል አጠገባችን ያለውን ነገር ማየት አንችልም። ያን ማየት ብንችል ኖሮ 10 እጥፍ ህይወታችን ቀላል ይሆን ነበር። እዚህ ስር ያለውን ትተን እዛ እያየን ህይወታችንን መከራ እንበላለን እና ሱሪ የለም። ምንም የለም። ያልሽኝ ባች መጽሔት የለም? እንዴት የለም? የሁሉም ግራጁዌቶች መጽሔት ሊኖር አይገባም ነበር? አላውቅም።
ምናልባት ቀውጩ ካንድ ቦታ ወደ ሌላ ቦታ ሲጓጓዙ ጠፍቶ ይሆናል። ምናልባት ተማሪዎች ተውሰው እንደዋዛ ሳይመለስ ተቀርቶ ሊሆን ይችላል። እኔ ደግሞ ወደዚህ ብሮ የመጣሁት ቅርብ ጊዜ ነው አላውቅም። ላይብረሪ ነው ያን እንዴ? የግራጁዌሽን መጽሔት ላይብረሪ? እኔ እንጃ ዶክተር። ያው እንደምታውቂው ተማሪ ያለሽ ላይብረሪን ተጠቅመሽበታል። ይኖራል ብለሽ ትገምቻለሽ? እዚህ ቦታ ሌላ የት ሊኖራል? እኔ እንጃ፣ ከዲፓርትመንት ቢሮዎች አንዱ ይኖር ይሆናል። ትሞክሪ? ሞክራለሁ፣ ግን እዚህ ያልተገኘ ሌላ ቦታ አገኛለሁ ብለህ ተስፋ ማድረግ ያስቸግራል። ግን ሌላ ምንም አማራጭ የለም። ይቅርታ፣ ግን አንቺ ጋር የእያንዳንዱ ባች ስም ዝርዝር የለም? ፋይሎች ውስጥ ይኖር ይሆናል። ኮምፒውተርሽ ውስጥስ የለም? ለምንድን ነው? ልታይ ትችያለሽ። አለቀይ ካዘዙኝ ነው። ፕሊዝ ተባበሪ። በረዳሽ ደስ ይለኝ ነበር፣ ግን አልችልም፣ ያስቀጣኛል። እሺ፣ አለቃሽን ማናገር እችላለሁ? አለቀይ ለጊዜው ሀገር ውስጥ የሉም። ቢኖሩም ደብዳቤ ከሌለሽ በቀር ሊተባበሩሽ አይችሉም። ኦኬ፣ እግዚአብሔር ይስጥልኝ። ምንም አይደል። ይቅርታ ዶክተር፣ ያው እንዳልኩሽ በየዲፓርትመንቱ ቢሮ ይሄድሽ እስቲ ሞክሪ። ፌስቡክ ላይ ያሉት አንዳለም መንግስቶች እነዚህ ናቸው። አንዱም ከኔ ጋር የተማረውን አንዳለም ምንም ይመስል የለም። ረጅም ጊዜ ነው። መልኩም ቢሆን ሊቀየር ይችላል። ምናልባት ይሄ ሊመስል ይችላል ብለሽ አሰብሽው ካለ ልንጻጻፈው እንችላለን። አረ የለም፣ መልክ ሊቀየር ይችላል፣ ግን ጨርሶ አይጠፋም። የራሱ ዌብሳይት የከፈተ ደግሞ አንድ አንዳለም መንግስቶ አለ። ፎቶ አለ ይኖራል። ያው አግኝቼዋለሁ። እንደዚህማ መላጣና ድብልብል ሊሆን አይችልም። በምን ታውቂያለሽ ሚሻ? ቆይ ስራቸው ምንድን ነው? የድልላ ስራ ነው እንዴ የሚሰሩት? እዚህ ላይ ብሮከሬጅ ነን ይላሉ፣ እንደገና ደግሞ ስፔር ፓርት ኤጀንቶችም ነን ይላሉ። ኧረ ተይው። ቆይ አገኘናቸው አልሽ እነማን ነበር? ብርሃኑንና አባ ኪያ። አባስያ? አባስያ ምን አደረግሽ? ለሁለቱም ጽፌላቸዋለሁ፣ መልሳቸውን እንጠብቃለን። በእጅ ድርስ ዬ ጊዜ ርስጥልኝ። በቃ እኔ አሁን ልሂድ። ቆይ ልሸኝሽ? አይ እንደሆነታል እንዴ ስራ ጥለሽማ አይሆንም። አሁን የት ነው የምትሄጂው? ቤቴ ገብቼ ርፍ ነው ብሎ ደግሞኛ። አዎ ይሻላል፣ ገብተሽ አረፍ በይ። አይዞን አንዳቸው ይገኛሉ። ያቺ ራሄል አይደለችም እንዴ? ከተልክ እኛ ወጣ ስንል ወደ ላይ ሄዳ ጥፍ አለች። ከስር ጠዋት የለበሰችው ነው፣ ከላይ ደግሞ ተሸፋፍናለች። አይ ዶክተር ትግለ፣ አይ አንዴ ላናገር ይችላል? ይችላል። ፕሮፌሰር ሞላ ቢሮ ገባለሁ። ቢሮ ልምጣ? ይቻላል፣ ግን ስለምን ጉዳይ ነው? ስመጣ ብናወራ ይሻል። ኦኬ፣ እጠብቅሃለሁ። ስለ ሲስተር ማዛ ብቻ እንደሆነ ተነስተልኝ ፕሮፌሰር። አይ ዶክተር ዮሐንስ ፈልጌዎት ነበር። እሺ አንድ ቢት ብል አንድ ቢት ቶ እሺ። ደህና ዶክተር ሰላም ነህ? ሰላም አለ አለ
እሺ ዶክተር ያንደስ ምን ልታዘዝ? ፍቃድ ለመጠየቅ ነበር ፕሮፌሰር። ላንድ ቀለ ሁለት ቀን ነው ሜዲካል ዳይሬክተራችን ስለሌለ ግድር ሶ ማናገር ስለላለብኝ። ሜዲካል ዳይሬክተሩ ከለ ሶ አለኩ። አይ ይቅርታ አድርጉልኝ ፕሮፌሰር። ላንድ ቀለ ሁለት ቀን ስለሆነ እርሱን ባስቸግር አይሻል? ዶክተር ያንደስ ፍቃድ ስጠይቅ ደንግጬ ነበር። የፍቃድ ወረርሽኝ ገባ እንደ በያስብኝ። ሰው ያጠረ ነው ዶክተር ዮሐንስ። ላንድ ቀል ፍቀደልህ? እሺ ዶክተር ችግር ማውራት አልወድም ይገባል ብዬ ነው። አይ ግድ የለም ላንድ ቀን ከፈቀዱልኝ ይበቃኛል ፕሮፌሰር። ለመቼ ነው? ለነገ ነው። ለነገ? አዎ ነገ ፍቃድ ካገኘ ይበቃኛል። ምን ነው ተጣደፍክ? አይ እናቴ ልቀበል ነው። አሮጊት እናቴ ብዙ ኪሎ ሜትሮችን አቋርጣ ነው ከገጠር የምትመጣው። አዲስ አበባን ደግሞ ብዙ አታውቀው። እኔ ተመረቅ የሥራ ሲዝን አንድ ጊዜ መጣችሁ እና የግድሷን መቀበል ስላለብኝ ነው። እናት ሊመጡል ነው እኮ እንደ ሰለ ዶክተር። ባምላኩ የናፈክት መስላል። እናቱንም አይናፍቃለ ፕሮፌሰር። እናቴን በጣም ነው የምወዳት። እናትም አባትም ሆና ላይ ያሳደገች። ታዲያ ለምንድን ነው የማትገናኙት ዶክተር? ያለችበት በጣም ሩቅ ሀገር ነው። ለነገሩ አሁን የቅርብም የሩቅም ዘመድ ሞባይል ስለያዝኩ ያው አልፎ አልፎ በስልክ አገኛታለሁ። አዲስ አበባ ግቢና አብረን ኑር ብላት ደግሞ አሻፈረኝ አለች። እዛው ገጠር ልሙት አለች። አይ ገጠር ሰው እንደዛ ነው። እሺ እንግዲህ ምን ላድርግ ዶክተር? ሁለቱን ቀልፍ ቀደል። አይ ግድ የለም ፕሮፌሰር፣ አንድ ቀን ይበቃኛል። ምክንያቱም እዚህ ሰው ጥረት አለ። ማመልከቻ ልጻፍ እንዴ? ኖ ለአንድ ቀን ምን ችግር የለም ፈቅጄልሃለሁ። በጣም ነው የማመሰግነው ፕሮፌሰር። ቴንክ ዩ። መልካም ቀን። እሺ አለን። እንዴት ነህ? ደህና ነኝ። ለምን ፈለከኝ አይባልም መቼም። ጸባ ጫሪነት ይመስላል። ምን ልታዘዝ? ማለቴ ምን ልርዳ? ቅድም በኋላ ላናግር ይችላል ላይ ነበር። አዎ እሺ፣ ምንድን ነው ማውራት እንችላለን? ስለ ሲስተር ማዛ ነው የምናወራው። ስለ ሲስተር ማዛ እንደማታወራኝ ቃል አስገብቼ ነበር። ቃል አልገባሁም። ገብቻለሁ። ደግሞ ስለ ሲስተር ማዛ ስለምንድን ነው የማናወራው? ምን እናወራለን ዶክተር? መቼም ግቢ ውስጥ የሚወራውን ሳትሰማ አልቀረም። ኧረ በዓይኔ የማይቼዋለሁ። ምን አየ? ሁለታችሁም በጣም ኢንቲሜት ሆናችሁ አይቻለሁ። ታስታውሳለህ? ድንጋጤ አሁን ለሚወራው ነገር ማረጋገጫ አይሆንም። በጭራሽ አይሆንም። መደንገጤ ማረጋገጫ ነው። ሰው ካላጠፋ ይደበቃል። ይቅርታ አድርግልኝና ምን ያለበት ዝላይ አይችልም ይባላል። በአጭር ቅጽበት ሰዎች እንደዚህ ሊሉኝ ይችላሉ ብለህ ታስባለህ? ግን አንተ ንጹህ ነህ፣ ምንም አላጠፋህም፣ ታውቀዋለህ። ግን ሰዎች በሌላ መልኩ ሊረዱት ይችላሉ ብለህ ስታስብ ትደነግጣለህ። ዶክተር፣ እኔና ሲስተር መዓዛ ምንም አይነት ግንኙነት የለንም። ቢኖራችሁም መብታችሁ። ፕሊስ እንደዚህ አትበል። እኔ የምወዳት ፍቅረኛ አለች፣ ዶክተር ኮኮ። አንተ የምታውቃት ይመስለኛል። ሲስተር ማዛ ግን ለኔ ፍቅረኛ አይደለችም። ምንም አይደለችም። ምንም አንድ ሁለቴ ወተን ሻይ ቡና ብለን እናውቃለን። ከዛ ውጭ ምንም ነገር የለም። አትወዳትም? መውደድ አንጻራዊ ነገር ነው። ኖ ኖ ኖ፣ ፍልስፍናውን ተውና አታፈቅራትም በለው። በጣም ላይ ወጣው። ፍቅር ቀላል ነገር ነው።
فكر بتام كبر نجرنا دس تلاني عليك أتواجه دكتور نم تودا تاو كارلو أوكي دم فكرات كان يبلا أنت تاو كارلين يلا فكر فكرنا لو كم نركو فكر كبر نجرنا كن تودا تاو كارلو بمن كدم بروفيسور مولا بيرو أنت استوت أنا استقبال تجنانين أوكي في تن بدن بارجيني استوالكوت دكتور إنديا هنا سلامتا بفصوم ستهين عطوك إنك الله في تلا يساب كبار نو نو لا أدري كنت هل بلك أسر كني بتلا بزوم ما يقر منيو إن كان سونا إنسا ساتنا أوري يميو دوبة تنسينا كوباتي كوتا يقر مني أفلك نيل تلا إنشلا لشكر إلا بينيو السواق النزقو لجنج بزي مكنيات في تندن الساعتا وقالو دكتور يقول لي إنه كوكوة مزيج جروس كبتن نبار أونتو نجر قات أمنيتش. ناتم يو أونتو نجر قون. إني الناس يستر مازا لا عندي تم سكن داس بنو أنوك. يو. يزيد تبتسلا دام تكيب تمام سكن على. Thank you. Okay. ትምርት ቤት ስንት አቀባሽ እንዴ አሁን እኮ እየመሸ ነው ስመጣ ተኝተሽ ነበር አሁንም ተኝተሽ ደህና ነሽ ደህና ነኝ እንዴ በቀን ተኛሽ ትንሽ ደክሞኝ ነው አንዱን ስራሽን ትተሽ አንዱን ፍቃድ ጠይቀሽ መተኛ ጀመርሽ ቆይ ስራችን የታሹ አባቴን ፈልገሽ ልታገኝልኛ ነበር በታሪክ የአባትሽ መፈለግ እኮ ቀላል ነገር አይደለም ተይ በቃ እንደው ምን ማለት ነው እንዴ አረፍት ኮ ሰርጉኝ ስንት ቀን ነው አንድ ሳምንት እንኳን ሞልቶኛል እንዴ ለምንም ታስጨንቂኝ ታይዋልኩሽ እኮ እጅግጅ በይረሳ እንዴ አላበዛችሁም እንዴ አሁንስ እንዴ እኔ ምን አይነት ችግር ውስጥ እንዳለ ታውቂያለሽ ምን አይነት ፈተና ውስጥ እንዳለ ታውቂያለሽ ወይ ላንቺ ችግሩን ከባድነት ለማስረዳት ይከብደኛል ግን ቢያንስ ቢያንስ ከባድ መሆኑን ተረጅኝሽ እንዴ ለብሰም እንዴ አሁንስ እሺ እኮ ነው ያልኩሽ سلام كان اللي طالعه يا اندول دي رات يتبقوش كرابش في اني لقلق ما لتفلقه طب شال ስራ እንዴት ነው? ጥሩ ነው። አሳቢት ስለላኝ እግዚአብሔርን አመሰግናለሁ። ልጅ ታይለችም እንዴ? አንቺ በማትኖሪ ጊዜ የምትሸጥልሽ አረዳትሽ። አለች የት ሄዳለች ብለሽ?
ብዙ ጊዜ ስራው ለሶት ይላታልሽ እንዴ? ለምን? አይ አንቺ በማትኖሪ ጊዜ ለማለት ነው። ምን ነገር የምትፈልጊው ነገር ካለ ተናገሪ። ዛሬ እኔ ሱቅ አካባቢ ያለብሽ? እኔ? መሰለኝ። አይቼሻለሁ። ያምሻል እንዴ ሴትዮ? እኔ ከሱቅ ያልወጣሁም። 8 ሰዓት 8 ተኩል አካባቢ ፒንኩን ቀሚስ ለብሰሽ ከላይ ጥቁሩን ሻርፕ አድርገሻል። መነጽርም ያረክሽ መስለኛል። እሱን ቀሚስ ካንቺ በቀር ሌላ ሴት ላይ ማንም ሊያላየውት። እኔን አላየሽኝም። ምን ያደለውም ደም ቦንስ እዛ ሰፈር ብመላለስስ ምን የሚያገባሽ ነገር አለ? መብት አይደለም? መብትሽ ነው። እና እኔ አይደለሁም እኔ ያልን ያልመጣሁኝም እንጂ ምን የሚያገባሽ ነገር አለ? ለምን መሸፋፈን አስፈልገ? ሴትዮ በሕግ አምላክ የማይናገሩም ቢ ለምን አትነግሪኝም? ለምን ራስሽን መደበቅ አስፈልገ? ቆይሽ አሁን ባልሽው ሰዓት ላይ አንቺ የት ነበርሽ? ሱቅ ነበርሽ? እኔማ እንደነበርኩ ነገርኩሽ እኮ። ከማን ጋር? እንዴት ከማን ጋር? አውሮሽ ማን ነበር? ያስፈልጊ ጥያቄ አይደለም ግን ተናገሪ። ሁነስኛ ቆንሽ ተናገሪ። ከማን ጋር ነበርሽ? ለነግርሽ ነበርኩ። ከኮኮብ ጋር ነበርኩ። ከዛ ሷልሽኝ ሶጣ ድንገት አየሽ እናም በፍጥነት ተሰወርሽ። ውሸት ነው? ቆይ ግን እሷ ምን አባቷ ፈልጋ ነው በየቀኑ አንቺ ሱቅ የምትመላለሰው? በየቀኑ እንደምትመላለስ በምን አወቅሽ? ይኸው አሁን ተናግርሽ አይደለም እንዴ? ምታነብራሽኝ እኮ። እኔ በየቀኑ ትመላለሳለች አላልኩ። ለምንድን ነው የምትሰልይኝ? ለምንድን ነው የምትከታተይኝ? የምትፈልጊውን ነገር ለምን በግልጽ አትጠይቂኝ?